አንዳንድ ሰዎች ስለ ሞት ሲነሳ ሁሉም ሰው ያለቅሳል፣ ያዝናል። በእርግጥ የማያለቅስ ሰው የለም። ነገር ግን እኛ ኢትዮጵያውያን ስንሞት ብቻ ነው የምንረዳዳው፣ ስንኖር በተአምር አንረዳዳም። ስንሞት ውሃ፣ ምግብ አቶ ሙቶ ለእሱ መቀበሪያ የሚገዛው ሳጥን በጣም ውድ ነው። ምን ያደርጋል ታዲያ? አስፈላጊ ነው? አስፈላጊ አይደለም። በጣም ማለት ነው አስፈላጊ አይደለም። መርዳት ያለብን በህይወት እያለ ነው። ማገዝ ያለብን በህይወት እያለ ነው። አንድ ሰው ከሞተ በኋላ የየ ማለቱ ተገቢ ነው ብዬ አላስብም። እኛ እንደ ባህልም ይዘነው መሰለኝ ሁልጊዜም ቢሆን እኛ ምንድን ነው የምናደርገው? ሁልጊዜ ሰው ሲሞት እናለቅሳለን። በህይወት እያለ እስኪ እንረዳዳ። በህይወት እያለ እስኪ የሰው ልጅ እንርዳው። የመን ላይ ለሞቱት ብዙ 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 ሰዎች ስታለቅሱ፣ ብዙ ነገር ስትሆኑ ነበር። በእርግጥ በመሞታቸው አዝኛለሁ፣ አልቅሻለሁ። ላኪን በህይወት እያሉ ልንረዳቸው፣ ልናግዛቸው ይገባል። ከሞቱ በኋላ ብናለቅስ፣ ከሞቱ በኋላ ግን የሆነ በቃ እንዲህ ነው እንዲህ ነው እንዲህ ነው ብንል ይሄ ተገቢ ነው ብዬ አላስብም። ተገቢም አይደለም። ሰው ሲኖር እርዱት። አንዳንዶቻችን ሳይሞት ሰውን ለመግደል የምንጥር ሰዎች በጣም ብዙ ነን። ከሞተ በኋላ ደግሞ የምናለቅሳለን። ለምን እናስመስላለን? እኛ ኢትዮጵያውያን በስደት ሀገር አይታዘንልንም፣ መታዘንም የለበትም እንደ ስራችን ማለት ነው። አንዱ አንዱን አሳልፎ የሚሰጥ ነው። አንዱ አንዱን አሳልፎ ሲሰጥ ግን እንደውም ከኢትዮጵያ ሀበሻ ከሀበሻ ማለት ነው አረብ ይሻላል። አሳልፎ እንኳን ሲሰጥ እውነት ነው ውሸት ብሎ የሆነ ነገር ያጣራል። ሀበሻ ግን አሳልፎ ሲሰጥ አይን የለውም። አንድ ቪዲዮ ተሳስታችሁ ብትሰሩ ያን ቪዲዮ በአረበኛ ተርጉመው በምንም ብለው ማለት ነው ተዋውሰው ምን ብለው ባገኙት አረበኛ ለአረቦች ለማድረስ በየመዲያም ቤቱ ተሸርኩቶ የሚሰራ ሰራተኛ ማለት ነው። ሽንት ቤቷን መጥረቅጥታ ነገር የምትጠራርግ ሴት አለች። በቃ የአንድ ሰው ውድቀት በጣም የሚያስደስታቸው ብዙ ሰዎች አሉ። የሰው ውድቀት በአጠቃላይ የሰው ውድቀት የሚያስደስታቸው በጣም ብዙ ሴቶች አሉ፣ ብዙ ወንዶች አሉ፣ ቆሻሾች ማለት ነው። ኢትዮጵያዊ ነን ብለው ራሳቸውን ግን ይገልጻሉ። እኛ ኢትዮጵያዊ ነን። ኢትዮጵያዊ ከሆንሽ እንደ ኢትዮጵያዊ መኖር አለብሽ። ለሰው ማዘን ማገዝ አለ። ሰው ሲሞት አይደለም ማልቀስ ማስመሰል፣ ሆኖ መገኘት ነው። እህትሽን አሳልፈሽ የምትሰጪ እኔ ኢትዮጵያዊ ነኝ፣ ወንድምሽን አሳልፈሽ የምትሰጪ እኔ ኢትዮጵያዊ ነኝ። ይሄ አይደለም ኢትዮጵያዊነት። ብዙ ብዙ ሰዎች ማለት ነው በመዳን ቤት አንዳንድ ሰዎች የምትጽፉልኝ አላችሁ። እኛ ሀበሻውያን በጣም ነው የምንገረመው። አሳልፈው እንግዲህ አንድ ሰራተኛ ለመዳሙ አሳልፋ ሰጥታ ህይወታ እስከሚጠፋ የሚደርስበት ህይወታ እስከሚበላሽ የሚደርስበት አጋጣሚ አለ። በእኛ በሀበሾች ግን የሆነ ነገር እኛ ጥሩ ነን እኛ እንዲህ ነን የምንለው ነገር በጣም ነው የምናደደው። እኛ ጥሩ አይደለንም። እኛ ክፉዎች ነን። እኛ ለሀገራችን፣ ለራሳችን፣ ለሰው ልጅ በሙሉ ማለት ነው ክፉ ማለት እኛ ሀበሾች ነን። አንዳችን ለአንዳችን የማንረዳዳ፣ አንዳችን ለአንዳችን የማንተጋገዝ፣ የሰውን ውድቀት የምንፈልግ፣ ሰው ሲሞት ብቻ የምናለቅስ፣ በህይወት እያለ የማንረዳ የማንረዳው፣ የራሱ ጉዳይ ብለን የምናልፈው፣ የእሱ ድህነት እኛን በጣም አድርጎ ማለት ነው በጣም የሚያስቀን፣ ሰው ሲድሄ የሚስቅ ማለት ነው። ሰው ድሃ ሲሆን ሰው ይስቃል። ሰው ሲቸግረው፣ ሰው የሆነ ጎደሎ ሲኖረው አለ አይደለ? እንዲህ እየዞሩ እናንተን የሚያሰክሯችሁ ሴቶች አሉ። የሴት አፍ የሆኑ ስንት አይነት ሴቶች አሉ። አንዳንዶች ራሳቸውን ሲበድሉ፣ ሌሎች ደግሞ እንዳለ ሰዎችን የሚበድሉ ሰዎች አሉ። እና ሀዳ የቆመውን ለመግደል እያሰባችሁ ለሞተው ለምን ታለቅሳላችሁ? የቀረውን እንኳ ማለት ነው ለቀረው ህዝብ እንኳ የማትጨነቁ አላችሁ ማለት ነው። በስደት ሀገር በተለይ ስደት ላይ ጓደኛ ስደት ላይ የመሳሰሉት ነገር በጣም አስከፊ ናቸው። ትናንት ለጓደኞቻችን አልጮህንም፣ ትናንት ለጓደኞቻችን አላለቀስንም። ዛሬ ግን ሲሞቱ ሁሉም እየወጣ እንደ ብር ውስጥ ቆሏቸው
ቀቀሏቸው፣ አፈነዷቸው፣ እንደዛ አረጓቸው እየወጣን አይደለ? ገደል ስትገደሏቸው አላየንም? ይሄን ሁሉ በእርግጥ አላየንም፣ ትክክለኛ መረጃ አልወጣም። ግን ከዛም ከዚህም እየለቃቀምን ስናወራ፣ ስናቧካ፣ ስንጋግር፣ ስናቦካ ነበረ። በእርግጥ አይተናል? አላየንም። እንዴት እንደሞቱ እንዴት እንደሆነ ምንም አይነት መረጃ በእርግጥ የለንም። ግን ሰው ሲሞት አንጩህ፣ ሰው ሲሞት አናልቅስ። ለምን? ከሞተ ሞተ እኮ ነው የሰው ልጅ። ከሞተ እኮ አይሰማንም። እኒህ ሰዎች እኮ እውነት ጓደኛ ወንድም ከሆን እውነት ሴትም ወንድም ማለት ነው ጓደኞቻችን ናቸው፣ እንደኛ ስደተኞች ናቸው፣ ብዙ ከፍቷቸዋል፣ ብዙ መከራ አይተዋል ብለን ካልን ትናንት መጮህ ነበረብን፣ ትናንት መናገር ነበረብን። ትናንት ምንድን ነው? አይ ብዙዎች በአረቂ ምክንያት የታሰሩ ናቸው፣ ብዙዎች በሆነ ምክንያት የታሰሩ ናቸው፣ ብዙዎች በጥፋት ምክንያት የታሰሩ ናቸው። አንዳንዶች ደግሞ አይ ለስደተኞች እኛ አንሰራም፣ የእኛ መጨረሻ ምን እንዲሁ በእርግጥ አናውቅም። ለስደተኞች አንሰራም፣ እኛ ለስደተኞች ቪዲዮ የምንሰራበት ጊዜ የለንም። አይደለም እነሱ እየመጡ አረቂ እየሸጡ አገራችን እያሰደቡ ኢትዮጵያ ዳውን ዳውን እያሉ ባንዲራ እየረገጡ ጫማቸውን እየወለወሉ እኛ እንዴት ብለን ነው ለኢትዮጵያ ኢትዮጵያ ብለን አንስተን ለእነሱ ለስደተኞች የምንሰራው ቪዲዮ ያሉ እኔ አውቃለሁ። በዩቱብ ቻናላቸውም ላይ ተናግረዋል። ዛሬ ግን ለገንዘብ መለቃቀሚያ ለሳንቲም መለቃቀሚያ እኔ ኢትዮጵያ ነኝ እኔ እንዲህ ነኝ እያላችሁ ማለት ነው ስትለቁ ነበረ። ዛሬ ከሞቱ በኋላ በየዩቱብ ቻናላችሁ አሟሟታቸው እያላችሁ ዜና እየሰራችሁ ስትለቁ ነበረ። ለምን ሀዲያ ትናንትን አልሰራችሁም? ለምን እኒህ ስደተኞች እንደዚህ ነው ብላችሁ አላላችሁም? አልጩኋችሁም? ትልልቅ ሚዲያ ያላችሁም ጭምር ለምን አላለቀሳችሁም? ዛሬ ሲሞቱ ነው እንዴ የምታለቅሱት? ትናንትና ያልጩኋችሁ ሰዎች ዛሬ በሚዲያ ስታለቅሱ አይቻቸው። ይሄ ሸም ነው። አረ ሸም ነው። እውነቱን ተናገሩ እንዴ። ለምን ዛሬ ስለሞተ በቃ ሚዲያውን በአንድ እግሩ አቆማችሁ? ትናንትና እኮ ነበሩ ሳይሞቱ በህይወት። ከእስር ቤት ስንት ሪሳላ ነው የሚመጣው? እባካችሁ በህይወት እያለን ድረሱልን፣ ጩሁልን። ነገም የእናንተ ተራ እንደዚህ ነው። ምንም አይነት ተስፋ የለንም። አንድ አመት ሁለት ዓመት ታስረናል። አይደለም መልሳችሁ ምንድን ነው? አረቄ ስለሚሸጡ አይደለም እኛ ኤምባሲ ተጨናንቋል። ስለዚህ ምንም አይነት መፍትሄ የለውም እያላችሁ ስመልሱ ነበረ። ዛሬ ግን ትልልቅ ዩቱበሮች ማለት ነው ዜና ስትሰሩ የመላ እየደወላችሁ ለገንዘባችሁ ነው። እውነት ለገንዘባችሁ እንጂ ለሰው ተቆርቁራችሁ አይደለም። ይሄ የማይካድ እውነታ ነው። ወላሂ ለሰው ተቆርቁሮ ማንም ሰው ኔቱን ጊዜውን ጨርሶ ሚዲያ ላይ የሚናገር የለም። ለሰው መቆርቆር ማለት ትናንትና እንደዛ ሲያለቅሱ እስር ቤት ዛሬም አሉ። ትናንት ብቻ አይደለም፣ ዛሬም እያለቀሱ ነው። ዛሬም በየእንትኑ በየስልኩ ሜሴጅ የማይላክለት የለም፣ እርዱን እያሉ ነው። አለምንም ጥፋት የታሰሩትን ያህል እንኳ አለምንም ጥፋት የታሰሩትን ወገኖቻችንን መርዳት ነበረብን። አልረዳንም። ሲሞቱ ግን ሞቱ እያልን በየሶሻል ሚዲያው ስንለጥፍ ነበረ። ምን ዋጋ አለው? ምን ዋጋ አለው? ለእኛ ሞት አዲስ አይደለም። ኢትዮጵያ ሄድ፣ በየቀኑ 500-600 ሰው በግፍ ይታረዳል፣ ይገደላል። ያውም ጨጓራ፣ የሰው ጨጓራ እንደዚህ እየወጣ የአሟሟት ክፉ ይሞታል። እስኪ አማራ ክልል ሄዱ ከትናንት ወዲያ 450 ሰው አልሞተም። ከዛም በላይ እስከ 600 የሚደርስ ሰው ሞቷል። ግን ሶሻል ሚዲያው ይደባብቀዋል፣ አያወሩ። ሰው ስታወሩም ሰው ትመርጣላችሁ። የሰው ልጅ እኔ እንጃ። ሀታ የሞቱት ምንድን ያላችሁት ኦሮሞ ብቻ ናቸው የሞቱት? ኦሮሞ አይደለም የኢትዮጵያ ብሔር ብሔረሰቦች በአጠቃላይ እንዲሁም 84ቱ ብሔር ብሔረሰቦች እዚህ እስር ቤት ሊገኙበት ይችላሉ። ኦሮሞ፣ አማራ፣ ትግሬ የሚባል የለም። ይሄ ስደት ነው። ማንም ሰው እስር ቤት ነው ያለው። ይሄ የሚባል ምንም አይነት ነገር የለም። ስለዚህ ትናንትና ሲያለቅሱ አልፈናቸው፣ ትናንትና በቸልተኝነት እኛ አንሰራም ብለን ለነሱ ቪዲዮ ድምፅ አንሆንም ብለን ከትንሽ ተትልቅ ዩቱበር አንዳንድ ዩቱበር ሲሰሩ ማለት ነው ድምፅ የሆናቸው ነገር የለም። እይ ደምና መግል የተላበሰ ሰውነት ይዘው ወንድሞቻችን እስር ቤት ላይ እያለቀሱ ነው። እና ዛሬ ሲሞቱ በየሚዲያው ሄ የመላ ይሄ ሞተ፣ የመላ ይሄ ሞተ፣ ኤምባሲ እንዲህ አለ፣ ኢትዮጵያ እንዲህ አለ። ምን ይሰራልሃል የኔ ወንድም? ላለው መጮህ አለ። ይሄ ሞተው አለቀ ነው። ካለቀ በኋላ ከሞተ በኋላ ከሄደ በኋላ አፈር ከሆነ በኋላ ምን ያደርግልሃል? አፈር ለሆነው ሳይሆን መጨነቅ ማሰብ ያለባችሁ። እንደዚህ ጆሮ ሰጥታችሁ ነገር እንዲህ ነው ከምትሉ ያልተጣራ ነገር እስኪ አሁን ላይ እስር ቤት ለሚገኙት ወንድሞቻችን ጩሁላቸው።
ወንድሙ ዘመዱ ቢያንስ ማለት ነው የእናቱ ልጅ እስር ቤት የለለ የለም። በስደት ዓለም ሆነን ሁላችንም እስር ቤት ቁጭ ብለው ቢያንስ እስከ 2 ዓመት 3 ዓመት የታሰሩ አሉ። ዓመት የታወቀ ነው፣ 1 ዓመት ሙሉ ማለት ነው የታሰሩ ንጹሃን አሉ፣ ምንም ወንጀል የሌለባቸው። በሳምንት አንድ አየር መህር ማለት በጣም ከባድ ነው። እዛ ውስጥ በጣም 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 የተጎዱ ሰዎች አሉ። በዚህ አጋጣሚ የብሬክስ ወንድም ተናግሯል። እዛ ላሉት እንጩላቸው፣ በጣም ብዙ ሰው አሉ። ከዛ ፈተና የወጣው የብሬክስ ወንድም ማለት ነው። እንዴት የእስር ቤት ስቃይ አሰቃቂ እንደሆነ እንዴት አድርጎ እንዳለፈው ቢያንስ ወደ 1 ዓመት አካባቢ ታስሯል። እሱም ሲናገር ነበር አይደለም። እንግዲህ ምን መስሎ ራሱ አገር እንደገባ እናንተ መፍረት ትችላላችሁ፣ ቢያንስ ማለት ነው። ስለዚህ ለሞተው ከወዲያ ከወዲህ ከምናደርግ ላለው እንጨነቅ። ነገሮችን ሁሉ ደግሞ ወደ ኤምባሲ አትውሰዱ። ኤምባሲ ለራሱ ስራ የበዛበት ስራ በዝቶበታል፣ ለራሱ ተጨንቋል፣ ለራሱ እኔ እንጃ በጣም ማለት ነው ስራ በዝቶባቸዋል። ለምን? በህገ ወጥ የሚመጡ ሰዎች አሉ፣ ህጋዊ ሆነው የሚመጡ ሰዎች አሉ፣ በህገ ወጥ ዴላ ላይ የሚገቡ አሉ፣ በተለያዩ ቢያንስ በባህር የሚገቡ አሉ፣ ወደ አረብ ሀገር በተለይ ሳውዲ ሰው የሰው ብዛት ሳውዲ ውስጥ ሀበሻ ያው ብዙ ነው፣ ይሄ የታወቀ ነው። ከሁሉም ሀገር አንደኛ ሀበሻ ነው። ለምን? በባህር ስለሚመጡ በኡምራ በባህር በተለያዩ ነገር ስለሚገቡ። ስለዚህ አመጣጣቸው በጣም የከፋ መንገድ በከፋ ነገር ስለሚመጡ ኤምባሲው ራሱ ተቸግሯል። ምን ያድርገው? ፓስፖርት ይዘው በውሸት ደላላ የመጡ ልጆች አሉ እና ወደዛም ማድረግ ተገቢ ነው ብዬ አይደለም። እኛ ለራሳችን እንዴት አድርገን ሰዎች በምን ነገር እንደሚመጡ ቢያንስ በእውቀት ያላችሁ ቢያንስ ማለት ነው ትልልቅ ሚዲያ እውቀቱ ያላችሁ ጠይቃችሁም ሆነ እውቀት ያላቸውን ሰዎች እየጋበዛችሁ ቢያንስ ማለት ነው ለምን አትሰሩም? ስደት እንዲቆም ለምን አትሰሩም? ቢያንስ ስደት የሚመጡበት መንገድ ደረጃውን የጠበቀ እንዲሆን ስርዓት ባለው መንገድ መኖሪያ ፈቃድ ባለው መንገድ እንዲሆን ለምን አትሰሩም? እዚህ ከመጡ በኋላ ደግሞ ምን መስራት እንዳለባቸው በዚህ ሀገር ህግ መተዳደር እንዳለባቸው ይህ የዚህ ሀገር ህግ ምን ምን እንደሚከለክል ታውቃላችሁ። ብዙዎቻችሁ ለምን አትናገሩም? ለምን አትነግሯቸውም? አንዳንዶች ባለማወቅ እኮ ያጠፋሉ፣ ግን ለምን አትነግሯቸውም? መንገር አለባችሁ፣ መናገር አለባችሁ ሁላችሁም። ዛሬ ላይ ሰው ሲሞት አታጨብጭቡ። የእውነት እኔ እንደዚህ አይነት ሰው አይመቸኝም። እንዲህ አይነት ሶሻል ሚዲያው እንደዛ አድርጎ የሚያጨናንቅ ሰው አይመቸኝም። ሲሞቱ ምንም ነገር አትስሩ። ሰው ከሞተ ሞተ ነው፣ አንድ ቀን በቃ አለቀ። ላሉት አሁንም ቢሆን ሁላችንም ከትንሽ እስከ ትልቅ ማለት ነው ድምፅ ልንሆንላቸው ይገባል። ላሉት ከሞቱ በኋላ ግን ሰዎችን እንትን ማለት ጥሩ አይደለም። ሰዎች እንደዚህ ነው ማለት ጥሩ አይደለም። ቢያንስ እኛ የእኛ መጨረሻችን ምን ሊሆን ነው ብለን ማሰብ አለብን። ብዙ እዚህ ሀገር ኢቃማ የሌለው ነው። ኢቃማ ያለው ራሱ ኢቃማው ተበላሽቶበት ወርቆ ለኢቃማ ከሚከፍለው ብር ውድ ስለሆነ የተነሳ ብር ሲያጡ ኢቃማቸው ወደቀ። በጣም ብዙ ናቸው። ነገ መጨረሻቸው እስር ቤት ነው በቃ አንደኛው። ስለዚህ ሁላችንም ልንጮህ ይገባል። የእኛ መጨረሻ ነገ ምንድን ነው? ላሉት ነው መጮህ እንጂ ለሞቱት አይደለም። የሞቱት አለቀ። እንኳን ሰው በሰው ሀገር ይቅርና በሀገሩ እየተገደለ ነው። በሀገሩ አይደለም ሞተው በየወርማ ውስጥ እየተገኙ ነው። በሀገራችን ቢያንስ ከመቶ በላይ ሰው አንድ ጉድጓድ ውስጥ እየተጨመረ ነው። እና ታዲያ በሰው ሀገር ምን? ይሄ እኮ እንደ አዲስ አይደለም። እኛ ሀገራችን ውስጥ እንደ አይነት ነገር እያለፈ በሰው ሀገር ምን አዲስ ነገር አለው? እንደ እኛ ደግሞ በሰው ሀገር ውስጥ ክብር የለንም። ለምን? ኢትዮጵያ ደውን ደውን ኢትዮጵያ እንደዚህ ትበል ኢትዮጵያን በመጥፎ ነገር እያስተዋወቃችሁ እንዴት ነው ለኢትዮጵያ ክብር የሚኖረው? ማለት እንዴት ነው ሰው ለኢትዮጵያ ክብር የሚኖረው? እኛ እኮ ለኢትዮጵያ የወረደ ማንነት ነው ያለን። ትናንት ኢትዮጵያ ደውን እንላለን፣ ዛሬ እስረኞቻችን ውሰዱ እንላለን። ምን አይነት ነገር ነው? ቆይ እኛ መጀመሪያ ከዘረኝነት ዓለሙ እንውጣ ሲጀመር ማለት ነው። አሁን ላይ እያንዳንዱ አንዱ ለአንዱ መጥፎ ስሜት ነው ያለው፣ ሁላችንም ማለት ነው አንዱ ለአንዱ በከፋበት ዘመን በጣም ከባድ ነው።
ስለከፋንም ነው ለሞተው እያለቀስን ላለው ገና ለሚሞተው ቢያንስ ማለት ነው ለሞተው እያለቅ የምናለቅስ ይሄ ክፉነት ነው ለሞተ ማልቀስ ደግነት ነው ብዬን ያለለም ክፉ ሰው ለሞተ ለማይሆን ነገር ከሚያለቅስ ለሚሆነው ነገር በቃ በአዲስ ነገር መመለስ ይሻላል። እስር ቤት ላሉት ለሚሰቃዩት ለሚያለቅሱት ነገር በተስፋ እያሉ ለሚኖሩት ለነሱ ድምጽ መሆን አለብን እንጂ እነዛ ሞቱ አማማታቸው መንግስት ይከታተለው። ሌላው ግን ተገቢ ነው ብዬ አለልም። ይሄን ያህል ቦታ ሰጥቶ ሶሻል ሚዲያውን ማጨናነቅ ይሄን ያህል ተገቢ አይደለም። ሶሻል ሚዲያውን ማጨናነቅ ያለብን እስር ቤት ላሉ በግፍ ለታሰሩ እስካሁን ድረስ ወደ ሀገራቸው ላልሄዱ ምስኪን ኢትዮጵያውያን እናት አባት በጣም ትልልቅ ወንድሞቻችን እህቶቻችን ህፃናቶች እስር ቤት እያለቀሱ ነው። እስካሁን ሀገራቸው አልገቡም። ለነሱ እንጩላቸው በጣም በሚያሳዝን ሁኔታ ማለት ነው። የዛሬው መልእክት ይሄን ይመስላል። ከወደዳችሁ ሼር አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችንም በተቻለን አቅም ቪዲዮ እየሰራን ላሉት እንጨነቅ፣ ላሉት ቪዲዮ እንስራ፣ ላሉት እናግዝ። ለሞተው መጨነቅ ይሄ ለሞተው ማበድ ተገቢ ነው ብዬ አይደለም። እናት ልጇን ቀብራ ወደ ቀብር አይደለም ተደው እናት ልጇን ቀብራ ተመልሳ ለቀሩት ልጆች አንድ ቀን ቀብር ይቀበራል፣ ለቀሩት ልጆች ተመልሳ ህይወት ይቀጥላል፣ ህይወቷን ትኖራለች። እንደዛ ነው። ስለዚህ እናንተም ተመለሱና ከለቅሶ ምንድነው ማድረግ ያለባችሁ? እስር ቤት ለሚሰቃዩት ተጎናቸው ቁሙ። በተለይ ተሰሚነት ያላችሁ ሰዎች ማለት ነው። ይቅርታ ካጠፋው በጣም ይቅርታ፣ ስሜታዊ ሁኜ ስለተናገርኩኝ።